ሰላም ጤና ይስጥልኝ የኦሪት ትምህርት ተከታታዮች፣ እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል 24ቱን የአይሁዳውያንን ቅዱሳት መጻሕፍት ተከታታይና መደበኛ ትምህርት ይሆናል። ዛሬ ትምህርታችን የምንጀምረው ዘፍጥረት ምዕራፍ 21 ቁጥር 21 ጀምሮ ነው ማለት ነው። እንግዲህ ባለፈው ትምህርታችን እንደጀመርነው ወይም እንደተማርነው ስለ ያዕቆብና ኤሳው መጸነስ ነው የሚነግረን። አሁን እነዚህ ርብቃ በጸነሰች ጊዜ እነዚያ ሁለቱ መንታዎች በውስጧ ችግር እንደፈጠሩባትና የዚህ ነገር ዋናው ምንድን ነው ብላ እንደተጨነቀች እንዳንዳሰባችን የሚገልጽን ነው። እና እንዲህ ይላል፣ ወየታ ይስሐቅ ላሰ ለአዶናይ ልኖኻህ እሽቶ ኪ አካራ ሂ ቫይአቴር ሎ አዶናይ ባታ ርብቃ እሽቶ። ስለዚህ ባለፈው እንደተማርነው ሁለቱም ፈጣሪ ልጅ እንዲሰጣቸው ጸልየው ነበር። ነገር ግን ከርብቃ ይልቅ ጸሎት የተሰማው የይስሐቅ ነው። ለዚህ ነው ቬታ ሎ። ስለዚህ የይስሐቅ ጸሎት ስለተሰማ በይስሐቅ ጸሎት ምክንያት ርብቃ ልትጸንስ እንደቻለች ነግረነ ማለት ነው። ከዚያ በጸነሸት በጊዜ እነዚህ ልጆች በኢትሮ ጽጹ ሀባኒም በኪርባ ባቶሜር ኢምኬን ላማዜ። አሁን እንደዚህ ከሆነ ለምን እዜ አለች ናለ። እንደምታውቀው በአይሁድ የኦሪት ሕግና ስርዓት መሰረት ኦሪት የሚባለው ይህ በዕብራይስጥ የተጻፈው ቅዱስ ቃል ብቻ ነው። በዚህ ምክንያት እያንዳንዱ ቃል የራሱ መልእክትና ሀሳብ ስላለው ከዚህ ላይ የእነዚህ ልጆች ዋናው ችግር ሁለቱ የማይስማሙበት ምንድን ነው? እሱ ብቻ አይደለም፣ አንደኛ መንታ መሆኑን ራሱ እሷ አታውቅም ነበር። በውስጧ ግን በወዷ ውስጥ የሆነ ችግር እንዳለ ተገንዝባለች። አሁን እንደዚህ ከሆነ የእነዚህ ልጆች የዚህ ነገር ምንድን ነው? ዋናው መፍትሄው ምንድን ነው? ስለዚህ አኖኪ ባተለ ድድሮሽ ኤት አዶናይ። ባለፈው እንደተማርነው የዓለም ፈጣሪ ስም 72 አይነት ነው። እያንዳንዱ ስም የራሱ የሆነ መልእክት፣ ሀሳብ፣ ያ ስም የተጠራበት ሁኔታ ሁሉ አብሮ በአንድ ላይ የተያዘ ነው። ለምሳሌ እኛ ኤሎኪም ዘፍጥረት መጀመሪያ በዘፍጥረት ምዕራፍ 1 ቁጥር 1 ላይ ብርሽት ባራ ኤሎኪም የተሸማይም በታረጽ የሚል ቃል አለ። ኤሎኪም የሚለው ቃል በእርግጥ በአማርኛ እግዚአብሔር የሚለው ትርጉም አለው። በዕብራይስጡ ግን ኤሎኪም ማለት ብዙ ኃይሎች ወይም የኃይሎች ሁሉ ኃይል ማለት ሲሆን ብቻ አይደለም፣ እነዚህም በሙሉ በዚህ ዓለም ሁሉ ያሉትን ኃይሎች በሙሉ የፈጠረ ኤሎኪም የሚባል መሆኑን ይነግረናል ማለት ነው። ስለዚህ ኤሎሂም ማለት ኳህ ወይም ኃይል ወይም የኃይሎች ሁሉ ኃይል ማለት ነው። ልክ እንደዚህ ደግሞ ሌላው የዓለም ፈጣሪ ዜ ይባላል። ዜ የሚባለው ደግሞ በዚህ ዓለም የሚጠራበት የዓለም ፈጣሪ ዜ ይባላል ማለት ነው። ሌላ ደግሞ የወዲያኛው በወዲያኛው ዓለም ደግሞ የፈጠረው የዓለም ፈጣሪ ስም ደግሞ አኖኺ ይባላል ማለት ነው። ለምሳሌ አኖኺ አሸም አሸወፅዮታ እትካ ምድረ ምጽራይም ከግብፅ ምድር ያወጣሁ እኔ አምላክ ነኝ ሲል አኖኺ በሚለው ማለት ነው። ዜ የሚለው ደግሞ ዜ ሌ ያለ ጊዜ እንደምናመለከተው ይሄ ነው ብለን በእጃችን እንደምንጠቁመው አይነት ማለት ነው። እና ስለዚህ በዚህ ዓለም ያለው ፈጣሪ የምንገናኝበትን ስሙን ዜ እንለዋለን ማለት ነው። ዜ ኤሌ ባንቤው
ስለዚህ በዚህ ምክንያት ስለሆነች ይሄ ደግሞ የዚህ ዓለምና እንግዲህ እንደሚታወቀው በአይሁድ ሕግና ስርዓት መሰረት ሌላም ሁላችን ማወቅ ያለብን ነገር ፈጣሪ አንድ ብቻ ነው። ፈጣሪ አንድ ብቻ ስለሆነ በወዲያኛውም ያለው ሆነ በወዲኛው በዚህ ዓለም በእኛ በአሁን ባለንበት ያለውም ፈጣሪ አንድ ነው። ግን በወዲያኛው ዓለም የሚጠራበት ስምና በዚህ ዓለም የሚጠራበት ስም ይለያያል። እነዚያ ስሞች ደግሞ ራሳቸው መልክ ስላላቸው ነው። ባለፈው እንደተማርነው ምሳሌ አመተን አንድ ሐኪም ብዙ እውቀት ቢኖሩት ወይም መምህር ቢኖር ተማሪዎቹ መምህር ይሉታል። ታካሚዎቹ ደግሞ ወይም በህመም ውስጥ ያሉ ሰዎች ደግሞ ዶክተር እያሉ እንደሚጠሩት እንደማለት ነው። ስለዚህ ከዚያ ሰው ጋር ካላ ግንኙነት ጋር የተነሳ ነው ማለት ነው። እንደዚሁ ደግሞ ልጆች ያሉ ሰው ልጆቹ አባታችን ይሉታል ማለት ነው። ስለዚህ ያዘው ካለው ግንኙነት ነው። እንግዲህ ዓለም ፈጣሪም በዚህ አይነት መንገድ ነው እንግዲህ። ስለዚህ እንደዚህ ከሆነማ ባቴሌዶስ የታሸም ፈጣሪን የዓለም ፈጣሪ የተባለው ደግሞ ዩድኬ ባብኬ የሚባለው ነው። እሱ እነዚህን ሁሉ ኃይሎች የፈጠረ ወይም እነዚህን ሁሉ ኃይሎች ስም ሰጥቶ እንዲጠራበት ያደረገው ነው። ስለዚህ የዓለም ፈጣሪ ስሙ አንድ ነው። ግን የሌሎቹ 71 ስሞች ልክ እንደ ማዕረግ ስሞች ናቸው። ያ ከዚያ ለምሳሌ አንድ ሰው ዶክተር ይባላል ወይም ፈላስፋ ወይም ፕሮፌሰር ወይም ሳይንቲስት ይባላል። እነዚህ ሁሉ በጥረታቸው ያገኙት እውቀት ማለት ነው። የዓለም ፈጣሪ ደግሞ ያን ስራ የሰራበት እና ለዚያ ለሰራበት ነገር ልክ በዚያ ሙያ እንደሚጠራ ማለት ነው። በእርግጥ ፈጣሪ የሚማረው ነገር የለም። ነገር ግን የዚያ የሚቀበለው ኃይል ያን ስም ሰጥቶ ይጠራበታል ማለት ነው። ግን የእነዚህ ሁሉ ዋናው የፈጣሪ ስም ግን አንድ ብቻ ነው። እሱም ዩድኬ ባብኬ የሚባለው እኛ ዘራሶ ስሙን ዛሬ አንጠራው ማለት ነው። ስሙም በኦሪትም ተጽፏል። ነገር ግን እንደተጻፈው አድርገን አንጠራው ማለት ነው። መሲሁ ሲመጣ ብቻ ነው የፈጣሪ ስም የሚጠራው። በዚያን ጊዜ ይህንን የፈጣሪን ስም ሁሉም የዓለም ህዝቦች ሁሉ ያውቁታል ማለት ነው። እኛ ስሙን እናውቀዋለን፣ ግን መጥራት አንችልም። ምክንያቱም ያለን ፈጣሪ በዚህ ምድር ጣዖታት፣ የተለያዩ አምልኮቶች እያሉ የፈጣሪ ስም አንድ አምላክ ብለን መጥራት አንችልም። የፈጣሪ ስም ፈጣሪ አንድ ነው፣ ስሙም አንድ ነው። ምን ብለን የምንጠራው? በእርግጠኛ ዛሬ በእኛ በእስራኤል ዓለም አይሁድ ዓለም ውስጥ ያለ ፈጣሪ አንድ ነው። ዓለም ሁሉ የፈጠረ አንድ ነው። የእስራኤልም አምላክ እሱ ነው። ሌሎቹ የዓለም ህዝቦች ይህንን ስለማያውቁትና ስለማይረዱት ይህንን ስም አንጠራው ማለት ነው። ምክንያቱም ሌሎች አምልኮቶች በተለያዩ ባዕድ አምልኮቶች ስል የተለያዩ የቅርጻ ቅርጽ አይነቶች መላእክት የተለያዩ ሰዎች እንደ አምልኮት በሚመለክበት ዓለም ውስጥ ፈጣሪ አንድ ፈጣሪ ብቻ ነው ብለን መጥራት አንችልም ማለት ነው። ስለዚህ በቀን ሶስት ጊዜ ይህን ቃል በማስታወስ ወደፊት ያ ነገር እንደሚፈጸምና ሁሉም የሰው ልጆች በሙሉ አንድ ፈጣሪ ብቻ መኖሩን ያውቃሉ። እሱ ብቻ አይደለም፣ ስሙም የፈጣሪ ስም አንድ ብቻ መሆኑ ያውቃሉ ማለት ነው። ስለዚህ ዛሬ ያሉት በዓለም ዙሪያ ያሉት የዓለም ህዝቦች የተለያየ የፈጣሪ ስም ነው ብለው የሚጠሩት እነሱ ራሳቸው ያወጡለት ስም እንጂ የፈጣሪ ስም አይደለም ማለት ነው። የፈጣሪን ስም የሚያውቁት ገና መሲሁ ሲመጣ የአይሁድ ንጉስ ማለት ነው። በእስራኤል ላይ ንጉስ ሆኖ የእስራኤል ህዝብ በሙሉ ሰብስቦ ከመጣና ጠላላ በዓለም ያሉትን ፈጣሪን የማያምኑትን በሙሉ እነዚያን ሁሉ በአንድ ፈጣሪ እንዲያምኑ ካደረገ በኋላ በዚያን ጊዜ ሁሉም የሰው ልጆች በሙሉ አንድ ፈጣሪን ያምላሉ ማለት ነው። መኖሩን ያውቃሉ እና እርሱን ብቻ የእሱን ስም ብቻ ይጠራሉ ማለት ነው። ሌላ የተለያዩ በዓለም ዙሪያ ያሉት የባዕድ አምልኮ ስሞች አይጠሩ ማለት ነው። የመላእክት ስም አይጠራም፣ የታቦታት ስም አይጠራም፣ የተለያዩ የአምልኮቶች ስም በፍጹም አይጠራም ማለት ነው። በዚህ ምክንያት የፈጣሪን ስም አንድ ብለን አንጠራውም። ስለዚህ እሷ ምንድን አለች? እንደ የዚህ ከሆነማ የዓለም ፈጣሪ ራሱ ዋናውን እንጠይቀው መጠየቅ አለብኝ። የዚህ የጸነሰው ልጅ የዚህ ዓለም ነው ወይስ ያደኛዋ ዚሆኝ ዓለም ነው?
ብላ ለመጣራት እንግዲህ ከዚያ ባዮመር አዱና ኢላ ሽኔ ጎይም ያለም ፈጣሪ ከዚያ መልስ ሰጣት። ምን ብሎት በውስጥሽ ሁለት አይነት ህዝቦች አሉ። እነዚህ ለሁለት ይከፈላል። በቤትኔፍ ወሽኔ ሎሚም ሁለት አይነት ህዝቦች፣ ሁለት አይነት ልጆች እንዳሉ በውስጣቸው። ሚማኤፍ ይፓሬዱ ከአንቺ ከወጡ በኋላ ይለያያሉ ማለት ነው። ውልኦም ይልኦም የኤማስ ቨራቭ የአቦድ ጻይር በመጨረሻ ላይ ትልቁ ትንሹን ያገለግላል በማለት መልስ እንደሰጣት ይነግረናል ማለት ነው። እንግዲህ እሷን ሊድሮች ታሸም ፈጣሪን ፈጣሪ ከኔ ምንድነው የሚፈልገው? ምንድን ነው በሆዴ ውስጥ ያለው ነገር ምንድን ነው ብላ ነው እንግዲህ ሄዳ የጠየቀችው። የጠየቀችው ደግሞ ኤቨር እና ሸም በኤቨር የሚባሉ እና አብርሃምን ያስተማሩ ሰባቱን ህጎች በሙሉ የሚያስተምሩ የሰባቱ ህጎች መምራት ነበሩ ማለት ነው። እነሱ ያው ነቢያት ስለነበሩ እነሱን ዳ እንደጠየቀች እና በእነሱ አማካኝነት መልስ እንደተሰጣት ይነግረናል ማለት ነው። የልጆቹ ጣፈንታ ማለት የያዕቆብና የኤሳው ማለት ነው። በዚህ ጊዜ እሷ በዚያን ጊዜ እሷ በሆዷ ውስጥ ሁለት መንታ ማርገዟን የሚያወቀችው እንግዲህ በዚያን ጊዜ ነው ማለት ነው። ስለዚህ ሁለት መንታ ማርገዟን አወቀች። ከዚያም የነሱ የልጆቹን ባህሪም ነገራቸው። አንደኛው ይህን ዓለም ይፈልግ ነው፣ ሁለተኛው ደግሞ ሌላኛውን ዓለም ይፈልግ ነው። ስለዚህ ዋናውም እነዚህ ልጆች በሆዷ ውስጥ ሲጣሉት የነበሩ የትኛውን ዓለም ነው ምኖር ሰው ያንን የወልኛው ሳይሆን ሁለቱንም ዓለም ለመወርሰት ስለሚፈልጉ ነው ይለናል። ወደ ውስጥ ስንጠልቅማት ነው ይህንን ዓለም እና የወዳኛውን ዓለም ሁለቱን ደግሞ በአንድ ለመወርሰት ይከብዳል። እንግዲህ የእነዚህ የሁለቱም ዋኑ እንደዚህ ነው። ከዚያ በኋላ ባይም ልኡ ያሚያ ላለደት በህኔ ቶሚም በቤትና ያ የጽንሱ ጊዜ ከደረሰና የመውለጃዋ ሰዓት በቀረበ ጊዜ ስትወልድ ሁለት መንታ እንደሆኑ አወቀች ወይም ተረዳች። ያው ሆነ ማለት ነው። ከዚያ በኋላ በይጼ አርሾን አድሞኒ የመጀመሪያው በይጼ አርሾን አድሞኒ ኩሎ ከአደረት ሲአር ባይክርኡ ሽሞ ኤሳ የመጀመሪያው ቀይ ልጅ ነው። በጣም ቀይ ካሌሳ እና ሰውነቱ በሙሉ ከራሱ ፀጉር ጀምሮ እስከ በሙሉ ሰውነቱ በሙሉ በፀጉር የተሞላ ማለት ነው። እና የሚገርም ነው ሁሉ ነገር የተሟላበት የተሟላለት ማለት ነው። አንድም የጎደለበት ነገር የለም። ኮምፕሊት ነው የተወለደ ማለት ነው። ከዚያን ሲያው ደግሞ ሰዎች ምንዳምናት ኤሳ ሁሉ ነገር ተዘጋጅቶ የተወለደ ወይም የተፈጠረ ልጅ ለማለት ነው። ልክ በሬ በተወለደ ቀን ያው በሬ ነው፣ የሚጠበቅበት ማደግ ብቻ ነው እንጂ ያው ከበሬነት አይቀየርም ማለት ነው። ልክ ኤሳውም አንዴ ሁሉ ነገር ተስተካክሎ ተፈጥሮለታል። ስለዚህ ሙሉ ኮምፕሊት የሆነ ሆኖ የተፈጠረ ሰው ነው ማለት ነው። በዚህ ምክንያት ኤሳ ባሉት ሁሉም ነገር ተዘጋጅቶ የተሰራ ወይም የተፈጠረ ማለት ነው። ከዚያ በኋላ ባህረከን ያጻ አኺብ በያዶ ኦኸዘት በኤቀብ ኤሳብ እዚያ ደግሞ ሁለተኛው ሲወለድ በእግሩ እንግዲህ ተረከዙ አካባቢ ነው የምልክት ገመድ ይዞ እንደተወለደ ይነግረናል ማለት ነው። እንግዲህ አዋላጆች የመጀመሪያውና የሁለተኛውን ልጅ ለመለየት ያን መጀመሪያ የሚወለደውን ምልክት ያደርጋሉ ማለት ነው። ስለዚህ ያ ሊወለድ በቀረበ ጊዜ ተመልሶ ራሱን እንደገና አስገባ ማለት ነው። በሚያስገባ ጊዜ ያኛው
ተወለደ ማለት ነው። ስለዚህ መጀመሪያ መወለደ የነበረበት ያዕቆብ ነው ማለት ነው። ነገር ግን እንደገና ወደ ውስጥ ተመልሶ በመግባቱ በዚያ ፈን በያዕቆብ ፈንታ ኤሳው ተወለደ ነው የሚለን። እንግዲህ ከዚያ በኋላ እሱን በይክራ ሽሞ ያዕቆብ፣ ከዚያ ደግሞ እሱን በይክራ ስሙን ያዕቆብ ብለው ጠራው ይለናል። ማን ያዕቆብ ብሎ የጠራው ስሙን? ይህም ራሱ ጥያቄ ነው። ይሄ ለብቻው የምንማር ወደፊት አለ። ከዚህ ጋር ከሚገናኘው ይህንን ስም ማን የሰጠው በሚል ማለት ነው። በይስሐቅ ቤን ሽሽም ካሳላ። እንግዲህ በዚህ ጊዜ ኤሳውና ያዕቆብ በተወለዱ ጊዜ ይስሐቅ 60 ዓመቱ ነበር ማለት ነው። በ40 ዓመቱ ተዳረ። ይህ ማለት ይስሐቅ በ37 ዓመቱ አባቱ መሰዋ ይሆን ዘንድ ወሰደው። በእርግጥ በእርሱ ፋንታ የበግ መስዋዕት ተቀይሮ ሆነ። ከዚያ በኋላ ከወጣ በኋላ 3 ዓመት ከቆየ በኋላ በ40ኛው ዓመቱ የ3 ዓመት ልጅ ርብቃን እንደተዳረ ይነግረናል ማለት ነው። ከዚያ ርብቃን ከተዳረ በኋላ 20 ዓመት በሙሉ ልጅ አልነበራቸውም። መጨረሻ ላይ ጸሎት ሲያደርጉ ቆይተው እርሷን ሳይሰማት ቀርቶ ፈጣሪ እርሱን ሰማ ማለት ነው። ስለዚህ በእርሱ ጸሎት ምክንያት እነዚህ ልጆች ተጸነሱ እና ተወለዱ ይለናል። እና በዚህ ጊዜ እነዚህ ልጆች ሲወለዱ ይስሐቅ የ60 ዓመት ሰው ነበር፣ እሷ ደግሞ የ23 ዓመት ሰው ሴት ነች ማለት ነው። እንግዲህ ከዚያ በኋላ ቫይግድሉ ሃናአሪም ቫይሂ ኤሳብ ኢሽ ዮድያ ጻይድ ኢሽ ሳዴ ይልናል። ስለዚህ እነዚህ ልጆች አደጉ። በሚያድጉ ጊዜ ኤሳው ኢሽ ዮድያ ጻይድ አደኝ አዳኝ ሆነናል። ይሄ እንትኑ ነው እንግዲህ በአይሁድ ሕግና ስርዓትም እንደዚሁ ኢሽ የሚል ቃል አለ። እንግዲህ በሶቻ አይደለም ብዙ ቃላቶች አሉ። ኢሽ የሚባል አለ፣ አዳም የሚባል አለ፣ ኤኖሽ የሚባል አለ፣ ጌበር የሚባል አለ። ብዙ የተለያዩ ስሞች ናቸው። እነዚህ ስሞች ደግሞ ራሳቸው የቻለ ትርጉም፣ ፍች ወይም አላማቸውን እና በውስጡ ያለውንም ባህሪያቸውንና ምን እንደሚባለው ይሄ ባዮግራፊያቸውን፣ ታሪካቸውን በሙሉ በአንድ ላይ አድርገው የያዙ ናቸው ማለት ነው። ስለዚህ ማንኛውም ነገር ስንማርኛ ከዚሁ ከቃሉ ውስጥ ነው የምናወጣው እንጂ ከውጭ ልክ በተለያዩ የዩኒቨርሲቲ መምህራን እንደሚያስተምሩት አይነት አይደለም። ለዚህ ነው ኦሪትን ተምረን ከተቀበሉት እንማራለን እንጂ እኛ መጽሐፍን ገልጠን በራሳችን ብናነበው ሊገባን እና ልንረዳው አንችልም። ስለዚህ ከተቀበሉት እንረዳለን፣ እንቀበላለን። ከዚያ ደግሞ ያ ደግሞ ለሚቀጥለው ትውልድ እናስተላልፋለን ማለት ነው። እንደተቀበልነው አድርግ ማለት ነው። በዚህ ምክንያት እያንዳንዱ ቃል ራሱ ሀሳቡ፣ መልእክቱ፣ ለማለት የፈለገው ጠቅላላ በሙሉ አላማው፣ ግቡ በውስጡ በቃል ውስጥ አለ ማለት ነው። ስለዚህ ኢሽ የሚባል ኢሽ ማለት ሙቅጽዋ ወይም ፕሮፌሽናል፣ በዚያ ነገር የተካነ በቃ እውቀት ያለው ድ ማለት ነው። ስለዚህ ኢሽ በዚህ በማዕድን ሙያ ላይ በቃ የሰለጠነ አንቱ የተባለ ነው። ለምሳሌ ብዙ ጊዜ አንዳንድ ሰዎች የተለያየ ሙያ አላቸው። ብዙ ትምህርት ያላ ሰዎች እንኳን የማያደርጉት እነሱ በእጃቸው የሚሰሩት ስራ በጣም እጅ የተለየ ነው። ስለዚህ እነዚህ ከለኮ ለዚህ እኮ እሱ በጣም ጥበበኛ እና አዋቂ ነው ይባላል። ልብስ በመስፋት ሊሆን ይችላል። የተለያዩ አይነቶችን የእጅ ጥበባትን የሚሰራ ሊሆን ይችላል። በማንኛውም ነገር ማለት ነው። ስለዚህ እሱ የእሱ እጅ የማይነካው እኮ ምንጊዜም ወርቅ ነው፣ ጎበዝ ነው፣ አዋቂ ነው ይባላል ማለት ነው። ስለዚህ በዚህ ያ እውቀቱ ወይም ጥበቡ ይህንን ስም አሰጠው ማለት ነው፣ ኢሽ የሚባለው ማለት ነው። ስለዚህ ኢሽ እንደ ማዕረግ ማለት ነው። ለምሳሌ ሌላ ማለ በቃ ወደ ውስጥ አንገባ ብዙ ስለሚወስድን ማለት ነው። እንደዚህ እያንዳንዱ ነገር ከተነተን ነው እንጃ።
የአስር ዓመትም አንጨርሰው። ከዚያ በኋላሳ ያዕቆብ ማነው ኤሳብ አደን አዳኝ ላደን በጣም ፕሮፌሽናል የሆነ ጎበዝ ለዚያ ትልቅ እውቀት ያለው ሰው ነው ሆነ ይልናል። በያዕቆብ ኢሽታም ዮሴፍ ኦሃሊም ያዕቆብ ግን ቤት ውስጥ ሆኖ ቶራ የሚማር የፈጣሪ መንገድ የሚያጠና የሚማር ማለት እንግዲህ ቶራ ማለት መመራት ማለት ነው። ስለዚህ ኦሪትን ከመቀበላችን በፊት ሌላ ቶራ ነበር ማለት ነው። ያም ቶራ የነበረው ምንድን ነው? ሰባቱ የኖህ ልጆች ህጎች ማለት ነው። ያው ከአዳም ጀምሮ አዳም ከገነት ከወጣ ቀን ጀምሮ ስድስት ትእዛዛት ታዟል። ከዚያ በኋላ ደግሞ ኖህ ከጥፋት ውሃ ከወጣ በኋላ ደግሞ ሌላ አንድ ትእዛዝ ተጨመረለት። በአጠቃላይ ሰባት ህጎች አሉ ማለት ነው። እነዚህ የሰው ልጆች በሙሉ ማንኛውም የሰው ልጆች በሙሉ የሚጠብቃቸው ትእዛዛት ወይም ህግጋት ናቸው ማለት ነው። የዓለም ፈጣሪ የሰጣቸው ትእዛዝ እነዚህ ናቸው ማለት ነው። ከዚህ ውጭ ያሉት በሙሉ ህጎች ግን እና ከአይሁድ ህግ እና ስርዓት ከ613 ህጎች ውጭ ያሉት በሙሉ እነዚህ በሙሉ ሰው ሰራሽ ናቸው ማለት ነው። በዚህ ምክንያት ይህ እነዚህን ትምህርቶች እነዚያ ሰዎች ሲያስተምሩ እንደነበር ይነግረናል ማለት ነው። እነ ኤቨር እና ያዕቆብ የኦሪትን ትምህርት የሰባቱ ንጉሥ ትምህርት እያጠና ነበር ማለት ነው። እንግዲህ ሙያው በፈጣሪ መንገድ መማር ማወቅ እንደዚያ ነበር ማለት ነው። በዚህ ጊዜ በአባትና በእናታቸው መካከል ሁለት አይነት እይታ ወይም ምልከታ ወይም ርእዮተ ዓለም ወይም ፍልስፍና ተፈጠረ ይናል ማለት ነው። ይህም ቫይሃብ ይስሐቅ ኤት ኤሳው ይስሐቅ ኤሳውን ወደደው ይናል። ከሁሉም የበለጠ ከያዕቆብ የበለጠ ይህ የወደደበት ዋና ምክንያት ደግሞ ይናል ኪጻይድ ብፌብ ባፉ መልካም ነገሮችን በማለት ያታልለው ነበር ማለት ነው። ልቡ ክፋት አለበት፣ አፉ ግን ምንድን በአማርኛ ቅቤ ይጠብሳል እንደማለት ነው። በጣም አፋቸው ምላጭ የሆኑ ሰዎች አሉ፣ የተካኑ በንግግር እነዚያን ቃላቶች እንዴት አድርጎ በማጣፈጥ ከህዝብ ጆሮ ለማድረስ በጣም ልዩ ተሰጦ ያላቸው ሰዎች አሉ። እነዚህ በምላሳቸው እና በተሰጣቸው የጥበብ አነጋገር ወይም ሰዎችን የሚማርኩበት ልዩ አንደበት ስላላቸው ሰዎችን የመግዛት ማለት የመቀየር ተሰሚነት ስላላቸው ማለት ነው። እንግዲህ ሰው የሚቀየረው ያን ሰው የዚያ ትምህርት ጥልቀት ከአእምሮ ውስጥ ሲገባ ነው ማለት ነው። ያ ነገር ሲገባ ሳይወድ በግድ ያ ሰው ይቀየራል ማለት ነው። ያን አስተማሪውን እንኳን ባይወደውም ያ ያለው ነገር ትክክለኛና እውነት ነገር በመሆኑ ያ ጥበብ ወደ ውስጡ ሲገባ ያ ሰው ይቀየራል ማለት ነው። በዚህ ነው ሰዎች የሚቀየሩበት። አንዱ አንዱን ወይም ሌላውን ነገር ሲያይ የሚቀየረው ከውስጡ የነበረው እውቀት የመጀመረው ጥሩ አልነበረም፣ ወይም በሱ እይታ የተሳሳተ ነበር። አሁን ደግሞ ሌላውን ትምህርት ሲሰማና ያ ነገር ሲረዳ ያ ነገር የመጀመሪያውን ያፈርስበታል። ስለዚህ ያ የመጀመሪያውን ይደመሰውና አዲሱን ይቀዳበታል ማለት ነው። ኢትዮጵያ ድሮ በነበርንበት ጊዜ ቴፕ የተለያዩ ሙዚቃዎች አሉ። እነዚያ ሌላ አዲስ የተለየ ስናደርግ ሲኖር ያኛውን ይደመሰበትና ከላዩ ላይ ይቀዳበት ነበር። ልክ እንደዚያ ማለት ነው። ስለዚህ የነበረው መረጃ ወይም ኢንፎርሜሽን ጥሩ ስላልነበረ ወይም በቂ ሆኖ ስላልገኘው ያኛውን ይደመስና አዲሱን መረጃ ይቀበላል ማለት ነው። ያን መረጃ ሲቀበል ደግሞ ያ ሰው ራሱ ይቀየራል ማለት ነው።
በዚህ ምክንያት ነው ሰዎች ባፋቸው በአቀራባቸው በተሰጡ አነጋገራቸው ሰዎችን የመቀየር ባህሪ ያላቸው ማለት ነው። ዋናው ያ የሚቀርብበት ውቀት ዘላለማዊ ነው ወይስ ጊዜያዊ ነው የሚለው እሱ ራሱ የቻለ ትልቅ ጥያቄ ነው ማለት ነው። እኔ ጥበብ ይባል አለ በዚህ ምድር ስለ ጥበብ ወይም ሆክማ የሚባል አለ በዚህ ምድር። እንግዲህ ሁለት አይነት ጥበብ አለ። እነዚህ ከሁለቱ ጥበብ መካከል አንደኛው ጥበብ ወይም ሆክማ የሚባለው የፈጣሪ ጥበብ ነው። ሌላው ደግሞ ሁለተኛው ጥበብ የሚባለው የሰው ልጆች በተለያዩ ዘመን የፈጠሩት ፍልስፍና፣ እውቀት፣ ድርሰት ወዘተ የመሳሰሉት ናቸው ማለት ነው። ስለዚህ እነዚህ የሰው ልጆች የደረሷቸውን ድርሰት ከእነሱ ሀሳብ የወጣውን ያዘጋጁትን እነዚያን እውቀት ናቸው ብለን ከተቀበል እነዚያ ጊዜያዊ ናቸው ማለት ነው። የፈጣሪ ደግሞ እውቀት እነዚያ ጥሩ ናቸው ብለን የፈጣሪ እውቀት የሚባለውን ከተማልና ወደኛ አይምሮ እስካስገባን እነዚያ ይቀይሩናል። እነዚህ ደግሞ ዘላለማዊ ናቸው ማለት ነው። የፈጣሪ እውቀት ዘላለማዊ ነው፣ አይቀየርም፣ አይሻርም። ምንድን ነው ኤክስፓየርድ የሚያደርግበት ጊዜና ሰዓትም የለው ማለት ነው። ግቡል የለው ማለት ነው። ወይም እንደሚባለው ልምት የለውም። በዚህ ምክንያት እነዚህ ነገሮች ይለያሉ ማለት ነው። ስለዚህ በአፉ ስላታለለው አባቱን ወደደው ይላል። ይህም ወደፊት በዚህ ጉዳይ ላይ ይሄ ለብቻው ጊዜያችን ስለደረሰ ስለብቻው እንማራለን። የራሱ የጉቦ የሚባል አለ፣ እነሱን የምንማርባቸው ነው። ስለዚህ እንዴት አባትና እናት ከልጆቻቸው ካሉት ልጆቻቸው መካከል አንዱን ለይተው የሚወዱበት ሚስጥር ምንድን ነው የሚለውንም በሚቀጥለው ትምህርታችን እንማራለን። ለአሁኑ ግን ያው ጊዜያችን ስለደረሰ ይህንን ክፍል እንደገና እንመራዋለን ማለት ነው። የእሱ ኤሳውን ወደደ፣ እርሷ ደግሞ ያዕቆብ ወደደች። ስለዚህ ሁለቱም የእነሱ ልጆች ናቸው። ነገር ግን አንደኛው አንደኛው ወደደ፣ አንደኛው አንደኛው ወደደ ማለት ነው። እና ይሄ እንዴት ሆነ የሚለውን በሚቀጥለው ትምህርታችን በአምላክ እርዳታ እንመራለን ማለት ነው። ለአሁን ግን የዛሬው ትምህርታችን በዚህ ላይ ያበቃል። በሚቀጥለው የተለያዩ የወር ትምህርቶች እስከምንገናኝ ለጊዜው በደህና ቆዩ። ባሩክ አዶናይ ለዓለም አሜን አሜን።